سالي قدوس يفري ببالالو بشوشال ميديا منفسي سرا بمسراتنا يسل سروچ بمسرات تاوغالو يتهول لركو تدمو عدي ساوانو تولدي ايدوبيا ويني ودس إلو المويوس تيغا بوت قوات دنيا إساعدي نبارنا كسوغا بموال يسل سروتون ساي لكا سل دسيلال سلوس بغوابت بموكرو بميلو غابو نبارنغت تروس عالي لامون بكو አው ግርግዳ ላይ ቤቴ ውስጥ ስላልለው እንደም ጠፍቶ ነው አጥፍቶብኝ ሙሉ ግርግዳው ላይ ሁሉ ሲይ ነበር በቃ ያገኘሁት ነገር ላይ ስላልለው ትምርት ቤት ግርግዳ ላይ መስል ነበር እንትን ዲክስ ላይ መስል ነበር እና ሰል በጣም ደስ ይለኛል ህይወት ነው ብያም أرثوذكس بيتكريسيان وده ليلة إنيو أمنت يجابو بتاندين يا ريزيني بيتكريسيان أغلبينا برو باغل قلو تست إيجار لو سالة بزوج زي ميجا فين سوتشنا برو زه ياغل قلكو كاغل قلو تندو توا ميارا فين سوتشنا برو لما سالي تماريوشنا برو سنوت آند دبادة دبنا برا كا تباريوش أو دينيم نبرا أغل قلوش ናረሙ የሆነ ጊዜ ማረሰው ታሪክ አለኝ ላገለግል ወረብ ላቀርብ ብዬ ራስቸው ቁንጣ አርጌልኩና ቁንጣ እንደማይደረግ አላቀም እና አደባባይ ተማሪ ፊት አገልግዩ መጣኝ እና በጣም ነው የተጎዳሁት የዛን ሰዓት በቃ ተማሪዎቹ መዛ ዘማሪያን ወረብ ነበር ለናቀርብና እኔ ዘማሪው ውስጥ በጣም መግባት ፈልግ ነበር እና በጣም አፈረን ያለ ميد اسكام مفرات مالت تماري فيت مال نالينا اني سلاب لي لي مسلي نا نيرغي سيزمر كله يسكو بي نبر منعمل على سميته يونالو اني سيزمر بتام بقى دس يالي نو مزمرونا اسوا لاي لايك انت استراتيجي وين كتلالو غير سميته يون نبر نيسكو بينا بزوي لك هيدا اللوم كمالاتي لك سكو بينا برنا هي بشارل بيتا كريستيان دو تايرا ركي ستيلم بيتا كريستيان نو دات نبر دو كنا نعم مارفا لك نبر عالو نمجن كذا وهلا لجي يالو اسرين يقفل بتام توب تماري نبر مازر تاما ميتش نا يتامى ماتشو بستروك مكنياتنا ستروك دمو يوم دبناقو mostly it's make us paralyzed نا زان ساعت اسعال لجنا براندا متيا المولا وندمنا برين تنش توجنا برين منا انا تسفا منا منا لا
የማጣት ስሜት ምናምን ይሰማኝ ጀመር እና ቤተሰብ ነበረ የሆነ ሰዓት ላይ ፕሮቴስታንት ናቸው they lead me to go there ከዛ ማዘር ከዳነች I will be protestant whatever I will do for my mom ነገር አልኩና ገባሁበት ከመግባቴ በፊት ግን ጥያቄ ነበረኝ ሳይ ስመለከት ምናምን ከዛ አባቶች ጋር ሄጄ ሳይ ስጠይቅ መናፍቃም ሆናል ውጣ ያሉኝ አባቶች ነበሩ ይሄን ቪዲዮ ካዩት ራሱ እንግዲህ እኔንም መሳቸው ቢቀር ይበለኝ ብቻ እንትን ሄጄ አገልግሎት ውስጥ ገብቼ ፊስክድ ለመሆን ለመጠየቅም ለመማርም አልቻልኩም ነበር እድሉን አልሰጡኝም ላይክ እንደነገርኩሽ ቁንጣርጌ እንኳን መመታበት ጊዜ ነበር ማንንም መቶኝ አይቀም በህይወት አስተማሪ መቶኝ አይቀም ና የምትን ስሜት በሱ ነው ያወቁት በሱ ልጅ እዛ እኔ ፕሮቴስታንት ሆንኩ ማለት እኔ ያለብኝ ሁኔታ ራሱ ሊድ ያረኝ ነበር አመን እንደነገርኩሽ ማዘር ታማለች ያለብኝ ሁኔታዎች አሉና እሱ መውጣት ፈልግ ነበር ዋቴቨር እናት እንድድል ሌላም ቦታ ትሄጃለሽ እና እኔ ያኝን አደኛ ምክንያቴ እሱ ነው ይሄን ይመስላል ስላሴ መታመኛዬ ማምላኬ በጣም ማገልገል ጀመርኩ ምናምን ነገር ግን 11 ያክፍል ያገለገልኩም ቢሆን ምንም ዳትማች እንትን አላራልኝም 11 ያክፍል መማር አቆምኩ መካከለኛ ተማሪም ነኝ ቶፕም ነበርኩ በቃ ሁሉ ነገር ነው የረሳሁት እቤት ስትመጪ ማዘር ታማለች ጻድ ልጅ አለ ተናንሽ ልጆች አሉኝ ምናምን በቃ በጣም ያስጠላ ነበር አኗኗራችን በጣም አሪፍ ነበር ና everything changed ሁሉም ይጨነቃል ከትንሹ እስከ ትልቁ እና የሆነ ነገር ማድረግ ትፈልጊያለሽ ያ ደግሞ መንፈሳዊ ነገር ጋር ነው ያለው ይያምን ነበር ከምንም ነገር አልወልንልኝም ትምህርቴን ተውኩት ማንበብ ተውኩ ማጥናት ተውኩ ያለፈ 11 ያክፍል በሚያስጠላው ጥታለፍኩ 12 ስገባ ሊያልቅ አካባቢ ፈተና ለነፈተን ኮሮና ምናምን ሲመጣ ሲል ማንበብ ጀመርኩ በቀን 300 ጥያቄ ሰራ ነበር ቡና እየበላሁ ምናምን ምክንያቱም አንድ አላማ ነበርኝ ሐኪም መሆን ፈልግ ነበር ሐኪም መሆን ፈልገው ናቴ ታማሚ ስለነበረች ናቴ ለማከም ነው ግን ፊቸርሊ ማይ ፕላን ዋስ ፓይለት መሆን ነበር ፈልገው ና አይ ካንት ያልቻልኩበት ምክንያት 12 ያክፍል ፌል አረኩ ተማሪዎች ጋር እኔ አስኩርጃቸው የነበሩ ተማሪዎች ነበሩ እና የዛን ሰዓት እኔ ለመኮረጅ አሰብኩ የኮረጁትን ሁሉ አልሰጥም አሉ አለፈ ፌል አረኩ እቤት ስገባ በጣም ዲፕሬሽን ውስጥ ገባሁ እኔ ኢን ዘ ፈርስት ዋን ታላቀን እኔ ማንን ከተላሉ ምን አይተው እንትን ይላሉ ጥያቄ ሆነብኝ ፋዘር ታማለች ብዙ ያስባል በጣም ጥያቄ ሆነብኝ ትንሽዬ ወንድሞች አሉኝ ድጋሚ ጥያቄ ሆነብኝ እና በቃ ተስፋ ቆረጥኩ በጣም በቃ እኔ ምን እሰራለሁ እዚህ ያለ እንዱም ችግር ነው ለቤት አልኩ እና ራስ ለማጥፋት ሁሉ አስቤያለሁ እኔ ራሴ ለማጥፋት ምናምን አሰብኩ ዲፕሬሽን ውስጥ በጣም ገባውና አንዳንድ ሜዲሲን ታይፖች አቀ ነበር ምንድነው ቶሎ አረፋ አስደፍቆሽ ኢሚዲየትሊ እንትን ሚልሽ ማለት ነው ቤት ውስጥ ባሉ መድኃኒቶች
እነሱን ሰበሰብኩ እና ከዚህ ዓለም ነው የሚደሰብኩ እና በጣም የሚገርመኝ ታሪክ ነው ለማንም አልናገር ይገርመኛል ለራሴ ተኛው መድኃኒት ልውጥ ብዬ ረስቼው ተኛው እንልክ መድኃኒት ውጡ እንትን እንደሚላላ ሰው የእንቅልፍ መድኃኒት ልክ እንደዛ ነው የተኛው እዛ ስነሳ አጠገቢ መድኃኒት አለ ዳ እንዴት አልኩ አዛ ወጣው አሁንም ዲፕሬሽን ውስጥ ስለነበርኩ በቃ ከዚህ ዓለም ሄድ ፈልጋለሁ አለ እና እዚ ሳር ቤት ካውቃችሁት እዛ ለመዘለል ሁሉ ነው ያሰብኩት በቃ ኢዚ ዌይ ዘላለው ነገር ነው ያልኩት እየርኩ ድንገይ ነበረች ድንገይ ላይ ድንገይ ነው ማየው ግን ድንገዩ ላይ ስዕል አለ የመቤታችን እና ጥያቄ ሆነብኝ በጣም ምንድነው ማየው ይሄ ዝም ብዬ እሷ ማሰብ ጀመርኩና ፕሮቴስታንት ነበርኩ ሚካኤል ቤተ ክርስቲያን ይርኩ ይህ ነገር እውነት ነው እንዴ አልኩ ከዛ ሳሰላስለው ለካ ራስቸው የተኛሁት መድኃኒዓለም አድኖኝ ነው እዚህ አስመልጦኝና አይ ሃቭ አ ፊቸር ማለት ነው እዛ ሚካኤል ድሮ ሚካኤልን ወደዋለሁ እዛ አገለግል ነበር አንተ ታውቃለህ ነው ያልኩት እያለቀስኩ ስሜቴው ምን አልችልም አልቅሽ ጨርሻለሁ ብዬ ስለማመን አንተ ታውቃለህ ብዬ አልኩና ያኝን ጊዜ አለፌ መሄድ ጀመርኩ ዩኒቨርሲቲ ገባሁ አዲስ አበባ ዩኒቨርሲቲ አሁን ተማሪ ነኝ ቅድስተ ማርያም ዩኒቨርሲቲም ተማሪ ነኝ ኮምፒውተር ሳይንስ የሁሉ አልፎ ማለት ነው ስል ነበር ስስል ተማሪዎች ይስቁብኝ ነበር በጣም ይሳለቁብኝ አይችልም ምናምን ወይ ይሄ ምናምን እባል ነበር የሆነ ጊዜ ያረሰውም አስተማሪ አይቶ ስዕሌን ሀው ፊት ፕሮፖርሽን አመጣሃል እና ፊቸር ላይ አንተ ጥሩ ሳሪ መሆን ትችላለህ ብሎ ለተማሪ ሲያሳይ ተማሪ ሳቁብኝ እና በጣም ኢት ስኬልስ ሚ ዘ ዌይ ዳት ታይም እና ነገር ግን በቃ ኢነርጄቲክ ሆንኩ እና መጀመሪያ የሰሯት ስዕል ደፍሬ ለቤተሰብ አልናገርም ምክንያቱም እንዲህ ለማጥፋት አስቤ ነበር ብል በጣም ሾክድ ነው የሚሆኑት እና የእመቤቴን ስዕል ሳልኩ የመጀመሪያ ጊዜ እዛ ቲክቶክ ላይ ሁሉ ፖስቻት አለው ሶስት ቀን ሳልተኛ ነው የሰራኋት በጣም ቫይራል ወደ የመጀመሪያ ጊዜ በአንዲው 30,000 ፎሎወርስ ገባው ማይ ጋድ አልኩ ይህ ነገር ግን እኔ ያልኩ ፎሎወር ማግኘቱ ዳዝም ማታ ግን ዘወይ በቃ ወነትም ተረዳኛለሽ ቆዩነ አኬዲን ያስጀመረችልኝ ነውና በቃ ዲፕሊ ከሷ ጋር ማውራት ጀመርኩ አረሰው ሚሎ መዝሙር በቃ ይገለኛል በተለይ ብቻዬን ቆንኳ አልችልም ነው ሁሉ አዳምጣለሁ በሂደት እናቴ የደረሰችልኝ መጣው ስራ መስራት ጀመርኩ ትምህርት ቤት ገባው ሰው ጋር መግባባት ጀመርኩ ይገርመኛል የዛን ጊዜ ሲኑቅኝ የነበሩ ሰዎች አከብሩኛል ሳልልኝ ጭራሽ ይሉኛል ለሳላችሁ እያልኳቸው ሚኑቅኝ ሰዎች ነበሩ ዛሬ ይለምኑኛል ብዙ ሰው ነው የሚለምነኝ ዛሬ ያኝን አይቺ ደስተበታለሁ ሳይሆን ምን ያህል እግዚአብሔር ረዳት መሆኑ የተማርኩት በማጣት ውስጥ ኖር ያለው በችግር ውስጥም ኖር ያለው ሀዘን ውስጥ በጣም ገብቻለሁ ከሚባለው በላይ ተስፋ ማጣትን ደግሞ እንደኔ ያጣ የለም
ناتي تعمالج بزونا قرات تشارلو بتمرتي ورجالو منامن جن يهودو مداني على ماسبي زيولو بكتي زاري من هالبات علاقم ليلي لوج تمرت هوني كونة أجابير أرتوني على ويا منالو كسلوتي إديتينغ سرالو فيديو إديتينغ سرالو فوتوشوب منامن لوجو የተለያዩ ነገሮች ሞክራለሁ እንደዚህ ዲዛይን ውስጥ ተማሪ ነኝና ፈርኒቸር ዲዛይን ሞክራለሁ ኢንትሪየር ዲዛይን ሞክራለሁ ላይት ዲዛይን ሞክራለሁ በቃ የሌሉበት ነገር የለ አንዳንዴ ፕሮግራሚንግም ሞክራለሁ من المسلش بتعم فتنة يبزار هو المسوا ميشلون يفتن على كبيتو جنايدة لالو كمت أيك على بتن سوس كم ياكين يتعس بزورش طرو مبالو سوتش ما تفهمون بيش عليهم نسأل كنت عايش كات أيكش مجزابير كفلكش مكجزابير ليموتين برون ميادن سو እዛብየር ብቻ ለሞት ነበር በሞት ዛሬ እናንተም ኢንተርቪው ታረጋግኝም ነበር ቢትሰቢ ማዘልኝ ነበር ይሄን ዛሬ ቢትሰቢ የሆነ ተስፋኔ ላይ አይቶ ይሆናል አላውቅም እና ተስፋ በማጣት ውስጥ سنኖር እግዚአብሔርን እናስበው አሳቢ ነው እሱ እስከ ጥግ ድረስ ያስበናል እስከ ጥግ ድረስ ይወደናል ناكابيتو عن نراكلال يعني تياكي راسو ملسو لنجا لاملاكي دنو تياكي يو نببرو يعني يت ليهيد منيشا لنجا ومن دنببر يميلون راسو ملسو لنجا لايك ييركو دنگيو سيلس كموهن درس تكزي بلاي تياكي ملسي لنو راسي مدمو غالي جوالو لما سال مو كركو ቲክቶክ ላይ ምንም ቃሰለቅ የሆነ ፕሮቴስታንት ቪዲዮ ነበር መለቀውና ቫይራልም ይወጣበት ሪዝን ለኔ አሁንም ስቲል ላለው ለፎሎወርስ ምናን አይደለም ግን ዘዌ በቃ የሆነ ነገር አስተምሮኛል ቃ የሆነ ጥያቄ ሲኖርብኝ እናቴ ጋር ነው የሚሄደው ሰልዋፊት ነው ምደፈው ሄጃ ያታለው ታቂያለሽ በቃ ነነጋተው ያ ደሞ it will be answered አ የኔ ጥያቄ እሱ ነበር ተመልሶልኝ አልጋቢን መስከ አሁንም ደሞ ጥያቄ አለኝ ከመዳን ያልገም ሲያቀር ዝማሪ ብዙ ጎበዝ አይደለም ግን ደስ ያለው ይዘምር ነው የሚለው ድምጽ ያምሩ ግርታ እሺ ሞዶ ዝማሪ ልጅ ያለው ሲዘምር የነበረው አንድ ጊዜ የእግዚአብሔርኛለሁ የእግዚአብሔርኛለሁ በፍቅሩ ተስቤ በደሙ ድኛለሁ ዓለም ተይ ለንቄት ጭሻለሁ ዓለም ተይ ለንቄት ጭሻለሁ አንድ ጊዜ የእግዚአብሔርኛለሁ የእግዚአብሔርኛለሁ በፍቅሩ ዘስቤ በደሙ ድኛለሁ ዓለም ተይ ለንቄት ጭሻለሁ ቢያሙኝ ቢያንቋሽሹኝ ቢሳለቁብኝም ውርደትን ተንኮልም ቢሸርቡብኝም ለኔ ግን ደስታ ነው ሐዘንም የለኝም ጌታ እንደሆን አለልኝ ከጎኔ አንድ ጊዜ የእግዚአብሔርኛለሁ የእግዚአብሔርኛለሁ ይሄ በጣም ሙድ ለስስም ሰዎች ስጦታ እንሰጣለሁ ለተላላቅ ሰዎች ሰርፕራይዝ አረጋችኋለሁና ለብዙ አባታችን አቡነ ማቲያስ ብዙ አባታችን አቡነ ናትናኤል
ሰጥቻለሁ እና ማለት እኔ ምንም ፈልጌ አይደል መስአቸው ጋር መሄደው ላይክ በረከት እናስብል እጅግም አቡ ሙጻቡነ ናትናኤልን በጣም ወዳቸው ከታሪካቸው አንጻር ከምንሰማው ነገር ማግኔት በጣምም ስለምፈልግ ምናልባት እኔ ልጃቸው ነኝና ሂጂ ሰርፕራይዝ ባረጋቸው ለኔ ደስታን ቢያዩ ቢባርኩ ነው እንጂ ከዛ ባርሻገር ሌላ ነገር ፈልጌ አልሄድ ሌሎችንም ታዋቂ ሰዎች ሳገኝ ላይክ ለራሴ ፕሮሞሽን በርግጥ ሰራለሁ እዛ ላይ ቲክቶክ ስላለ ቲክቶክ ላይ ፖስት አለው ነገር ግን ከነሱ ምንም ነገር አልቀበለም ከነሱ መቀበለው ክብር ፍቅር ደስታ ያው እንግዲህ አሁን አንድ ፕሮግራም ይዘንላችሁ እንመጣለን እሱም ፕሮግራሚ ቲክቶክ ላይ እንደምታውቁት ለብዙ ሰዎች ስጦታ በመስጠት ተታወቃለሁና ዛሬ ለአንድ ሰው አንድ ስጦታ ይዘን ሄደን ሰርፕራይዝ እናረጋችኋለን ማለት ነው እና ይጠብቁ Thank you.
እግዚአብሔር ስለዚህ በጣም አመሰግናለሁ። አጋጣሚ የማኔጅመንት ስብሰባ ላይ ነው የመጣው። የማህበረሰብ ሳንቲም ግን የማኔጅመንት አባላት ናቸው። እግዚአብሔር ያክብርልኝ በጣም አመሰግናለሁ። ስላሴ መታመኛዬ አምላኬ ከታይ ማይን ጻር ወነቱን ነው የምናገረው አልዋሽም ቤተክርስቲያን እሳለማለሁ ቀንና ለሊት በህርኩሳት ሁሉ ጊዜ ጸሎት አረጋለሁ ታይም የለኝም ለማገልግሎት ስለማግባት ለምን ጧት 2 ሰዓት ክላስ አለኝ እስከ 7 ሰዓት ከዛ እስከ 9 ሰዓትም አንዳንድ ያለኝ እስከ 7 ሰዓት ከዛ ስራ አለኝ ድሮይንግ ስራ አለኝ ኦርደሮች ስለማቀር ከዛ ደግሞ ማታ ትምርት አለኝ ከማታ በኋላ ደግሞ ድጋሚ ደግሞ የማታ ስራ አለኝ እና ያው ከደጁ አርቀ የማታ ስራ ላይክ አሳይመንት ይኖርኛል ሁልጊዜ ስራ አለኝ ሁልጊዜ ኦርደር ይመጣልኛል በየጊዜው እሱ ማኔጅ ማድረግ ስላለብኝ እሱን ላለው ዘወይ ግን በራሴ በቤት ውስጥ ሆኜ መንፈሳዊ ነገር በጣም አዳምጣለሁ ከደጁ ማረቅ አስበኛለሁ ወደፊት ደግሞ ትምርት ጨርስ ያው በደም መገባበታለሁ መንፈሳዊ ነገር ውስጥ ምናልባት ከኔ እኔ ትልቅ አይደለሁም ትንሽ ነኝ ከኔ ምናልባት ከተማራችሁ ማጣት እንዳለ ባዶ መሆንም እንዳለ እንድታውቁ ፈልጋለሁ ችግር በጣም አለ ችግር ግን ይቀየራል ወደ ደስታ መቀየሩ ያቀርምና ምንም ነገር ሀፕን ሲሆንባችሁ ጥያቄያችሁን ከእግዚአብሔር ጋር ቁጥ እግዚአብሔር በጣም ሰሚ አምላክ ነው ተመልካች ነው ቅድስት እመቤታችንን ጋር ሄዳችሁ ጠይቋት ትመለሰላችኋለች የልባችሁ መሻት ታውቃለች እኔ ፍላጎቴን አምላኬ ስለሚያውቁ ነው እኔና አድኑኝ ዛሬ ስራ እንድሰራ ያረጋኝ እና ተስፋ በመቁረጥስ ካላችሁ አትሽሹ ምናልባት ነገ እናንተ ትልቅ ሰው ትሆኑ ይሆናል ይተውቀ ና እግዚአብሔርን ጠይቁት ምንም ነገር ሁሉ ነገር እሱ ጋር ነው ያለውና ይሄን ነው ማለትሁ እንግዲህ እንዴት ለበላች ሰል በመሳል ተደደራለሁ ማለት አልወድም ግን እንደዛ ነው ቤተሰብም አለኝ ጥሩ ቤተሰብ አለኝ እየተጋገዘን እንተዳደራለን በመጨረሻም በዚህ ሰዓት ራሱን ማጥፋት ለሚሚሽ ለሚፈልግ ሶሻል ሚዲያ ላይ በቃ ቢሄድ ይሻለኛል ሚሉ አሉና ለነሱ ልናገር የምፈልገው አንተ ራይ አለ አምላክ የፈጠረ ምክንያት አለ ተመሰግነበት ነው የተፈጠርከው እና ለፈጠረ ኑርለት እስካሁን ድረስ ላሳያችሁ እዚህ የቆየሁበት ምክንያት ህይወት እንዴት እንደነበረች እንዴት እንዳለፍኩ እንድታውቁ ነበር እና በዚህ አጋጣሚ ተስፋ በመቁረጥ ውስጥ ያላችሁ ነገሮች አሉን ብላችሁ ችግር ውስጥ የገባችሁ መፍቴ ከዚህ ዓለም ላይት ነው የምትሉ ሰዎች ለነገራችሁ የምፈልገው ነገር እግዚአብሔር አለ ምክንያት አለው ይፈጠራችሁና ለምክንያታችሁ ለመኖር ብቁ ራስን ማጥፋት ማለት እንትን ማለት ነው ራስን ከመጠን በላይ መውደድ ነው ቤተሰብን መውደድን አይደለም ችግርን መጥላትን አይደለም ራስን መውደድን ነውና ከሚባለው በላይ ራሳችሁን አትወደዱ ተረጋጉ እግዚአብሔር አለ እግዚአብሔር ከእናንተ ጋር ይሁን እኔን የቀየረ አምላክ እናንተንም ይጎብኛችሁ ቅድስት ድንግል ማርያም ከእናንተ ጋር ትሁን ወዳችኋለሁ ማመስገን መፈልገው በመጀመሪያ አምላኬን ነው እግዚአብሔር ለዚህ ስላበቃኝ አምላኬ አመሰግናለሁ በመቀጠል ደግሞ አባቴ ታግዞኝ
በነገሮችም ላይ እየተረዳኝ እያገዘኝ ስለኖር አመሰግናለሁ። በመቀጠልም ደግሞ ታናናሾቼ ሳዛቸው ስመክራቸው እየታዘዙኝ እዚህ ስለበቁ አመሰግናለሁ። ሌሎቻቸውም ደግሞ ጓደኞቼ ካሜራማኔን አመሰግናለሁ እና እናንተንም እጅግ አመሰግናችኋለሁ። ቤተሰቦቼ እኔን የምታደንቁኝ የምትወዱኝ ቤተሰቦቼ ይሄ ቪዲዮ እኔ ደስ እንዲለኝ ላይክ እና ሼር በማድረግ አስደስቱ። ሳይው ብዙ ላይክ እንዲኖር ፈልጋለሁ። ወዳችኋለሁ። እግዚአብሔር ያክብርልኝ። በነገራችሁ በህይወታችሁ ሁሉ ቅድስት ድንግል ማርያም ትድረስላችሁ። ደስ ይላችሁ ኑሩ። ስላሴ መታመኛዬ